ጤና ይስጥልኝ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬም በጣም የሚጣፍጥ ልዩ የሆነ የሩዝ አሰራር ይዤላችሁ መጥቻለሁ። ሩዝን ከጥቅል ጎመን ጋር እንደዚህ በልዩ መልኩ ነው የምንሰራው። በእርግጠኝነት ትወዱታላችሁ። በጣም የሚጣፍጥ ምግብ ነው። ስራውም ያን ያህል ከባድ ነገር አይደለም። ግን ሩዝን ከተለመደው ውጪ እንደዚህ ለየት አድርገን አንዳንዴ ከእንጀራ ጋርም እንደዚህ ከወጦች ጋርም እንደማባያ ወይም ደግሞ ብቻውን በሹካ በማንኪያ ልንበላው የምንችለው አይነት ምግብ ነው። በእርግጠኝነት ከሞከራችሁ ትወዱታላችሁ። ከወደዳችሁት ደግሞ ላይክ ብታደርጉ ደስ ይለኛል። ሰብስክራይብ አድርጉ። አዲስ ከሆናችሁ አብራችሁኝ ያላችሁ ሁሉ እጅግ አድርጌ አመሰግናለሁኝ። እንዳልኩት የምንጠቀማቸው ነገሮች ያው ሩዝ፣ ጥቅል ጎመንና የተለያዩ ቅመማ ቅመሞችን ነው። በእርግጠኝነት በአብዛኛው በቤታችን የሚኖሩ ናቸው። እዚህ ጋር 2 ኩባያ ያህል ሩዝ ቀቅላለሁኝ። በደንብ አጥቤዋለሁኝ። በደንብ ካጠብኩት በኋላ ውሃ ጨምራለሁ። የምንጨምረው ውሃ ትንሽ ከሩዛችን ከፍ ያለ መሆን ይኖርበታል። ሩዛችንን ስንቀቅል ለዚህ አሰራር በደንብ መብሰል ይኖርበታል። ምክንያቱም በኋላ ከጥቅል ጎመኑ ጋር አብረን ስለምንዳምጠው በደንብ መብሰል ይኖርበታል። እያያችሁ ታበስሉታላችሁ። እኔ ትንሽ እንደውም ቀረት ብሎት ነበር። በደንብ ብናበስለው ጥሩ ነው። እዚህ ጋር ጥቅል ጎመን በጣም ትልቅ ስለነበር ግማሹን ከፍየዋለሁ። አነስ ያለ ጥቅል ጎመን ብትጠቀሙ ጥሩ ነው። ያው ተርፎ ላለማስቀመጥ ማለት ነው። በትንሹ ሳይድ በካሮት መፈቅፈቂያ በትንሹ በኩል እንደዚህ በደንብ እንፈቀፍቀዋለን። ከፈለጋችሁ በፉድ ፕሮሰሰር መፍጨት ትችላላችሁ። በደንብ አጥቤዋለሁ። ከፈቀፈኩት በኋላ በደንብ ካጠብኩት በኋላ ያው ጥቅል ጎመን ውሃ ይይዛል። በደንብ መጨመቅ አለበት። ውሃው በደንብ እስከሚወጣ በደንብ ጨምቄዋለሁኝ፣ አጥልዬዋለሁኝ። አሁን ደረቅ ነው ማለት ነው። ጥቅል ጎመኔ ታጥቧል፣ ደርቋል። ስለዚህ ወደምናደባልቅበት ሳህን እናደርጋለን። ሩዜን በስሏል። አሁን እንዳልኳችሁ የኔ ሩዝ ትንሽ ቀረት ነገር ይለው ነበር። በደንብ ከዚህ በሰል ብናደርገው ጥሩ ነበረ፣ ግን እናንተ በሰል ታደርጉታላችሁ። ዋናው ነገር ስናቦካው በኋላ ለማድበልበል እንዲመቸን ነው። መጠኑንም ደግሞ እንደምትፈልጉት ታስተካክላላችሁ እንደ ቤተሰቦቻችሁ። ጥቅል ጎመኑን በዛ ብታረጉት በጣም የሚጣፍጥ ነው። ሁለቱም ጥቅል ጎመኑና ሩዙ ሲገናኝ ደስ የሚል ጣዕም አለው። እዚህ ጋር 1 የሾርባ ማንኪያ ያህል በርበሬ ጨምራለሁኝ፣ ወይም እንደ ፍላጎታችሁ። 1 ግንድ የመጥበሻ ቅጠል ታጥቦ በደንብ ደቆ የተከተፈ ጨምራለሁ። በጣም ጥሩ ጣዕም ይሰጠዋል። እሱም የነጭ ሽንኩርት ፓውደር፣ ቁንዶ በርበሬ እንዲሁም ጨውን ጨምርበታለን። ቦሎቹን ስንሰራ ያው የራሳቸውን ቅመም እንዲኖራቸው ያስችላቸዋል ማለት ነው። እንደዚህ ካደረኩት በኋላ ፈጭቼ ያዘጋጀሁት የሩዝ ዱቄት አለኝ እኔ ቢያንስ ወደ 3 የሾርባ ማንኪያ ያህል ለዚህ ሩዝ ይበቃኛል። ወይም እያየን የምንጨምረው እጃችን ላይ በደንብ ማድበልበል እስከምንችል ድረስ የሩዝ ዱቄታችን እንጨምራለን። የሩዝ ዱቄት መሆኑ ጥቅሙ ከሽ የሚል ያው የሩዝ ጥብስ እናገኛለን። ሩዙን በቡና ማሽን መፍጨት ነው እንደተለመደው። ድቅቅ አርጋችሁ ብትፈጩት ራሱ የቡና ማሽናችሁ ይፈጭላችኋል። በመሃል ቆም እያረጋችሁ መታ እያረጋችሁ ብትፈጩት ያው ለእንትናችሁ አያበላሽባችሁም ለመፍጫችሁ። ከዛ እናደባልቀዋለን። ሁሉንም የሩዝ ዱቄቱን ከጨመርን በኋላ በደንብ እናደባልቀዋለን። ከዛ ከፈለጋችሁ እጃችሁን ታጥባችሁ በደንብ በእጃችሁ ማብኳት ትችላላችሁ። እዚህ ጋር በደንብ እንዲዋሃድና ጭፍልቅልቅ ለማድረግ እንዲመቸን ነው በእኔ በድንች መፍጫው መፈጫው። ከፈለጋችሁ በእጃችሁ በደንብ ማሸት ይቻላል። ትንሽ ደቂቃ ይፈልጋል። እዚህ ጋር በደንብ የኔ ትንሽ መብሰል ስለቀረው በደንብ የበሰለ ሩዝ ከሆነ ይሄንን ፕሮሰስ ብዙም መፍጨት አይጠበቅባችሁም። እዚህ ጋር 1 የሾርባ ማንኪያ ፉርኖ ዱቄት ወይም ደግሞ የበቆሎ ዱቄት መጨመር ትችላላችሁ። ከሁለቱ አንዱ ያላችሁን የበቆሎ ዱቄት ከሆነ በጣም ጥሩ፣ ካልሆነ ደግሞ የፉርኖ ዱቄት 1 የሾርባ ማንኪያ ወይም እንደ ብዛቱ 2 የሾርባ ማንኪያ አድርጋችሁ እጃችሁ ላይ መድበልበሉን መሞከር ትችላላችሁ ማለት ነው። ከዛ እዚህ ጋር ስሞክረው የኔ መያያዝ ስለጀመረ እጄ ላይ ዘይት እቀባለሁ። ያው የመጠባበቅ ባህሪ ስለሚኖረው ያንን ለማስቀረት እጄ ላይ ዘይት ቀባና እየወሰድኩኝ አድበለብላለሁ ማለት ነው። ሳይዙን እንደምትፈልጉት ከፈለጋችሁ ከዚህም ከፍ ማድረግ ይቻላል። ተለቅ ብሎ ቶሎ ጠብሶ ለመገላገል ትችላላችሁ። ካልሆነም ደግሞ እንደኔ አነሳ አድርጋችሁ ከዚህም አነሳ አድርጋችሁ ማድረግ ትችላላችሁ። ዋናው ነገር ስትጠቀልሉ ጥብቅ ብታረጓቸው ጥሩ ነው። በእርግጥ የሩዙ ዱቄትና
የበቆሎ ወይም የፉርኖ ዱቄቱ በደንብ ያያይዝልናል። ግን ጠበቅ ጠበቅ ማድረጉ ጥሩ ነው። እንደዚህ ያው በእጄ እያድበለበልኩኝ አዘጋጀዋለሁ። ሌላው እዚህ ጋር መናገር የምፈልገው ከፈለጋችሁ ይሄንን ሩዝ በዘይት አለመጥበስ ትችላላችሁ፣ ኦቨን ውስጥ ማስገባት ትችላላችሁ፣ ወይም በኤር ፍራየር ለትንሽ ደቂቃ ደረቅ እስከሚል ድረስ መጥበስ ትችላላችሁ። ከዛ ካወጣችሁ በኋላ ሱጓችሁ ውስጥ ትጨምራላችሁ። ግን ለጣዕሙ ደስ የሚለው በዘይት ሲጠበስ ነው። ስለዚህ ትንሽ ዘይት ሞቀ እናደርግና በጣም መግለብለብ እንዳይኖረው መካከለኛ ላይ እናደርገውና እንጠብሳችኋለን። በሁለት ዙር ነው የምጠብሰው። በአንዴ ገብቶ ያው ዘይት ምጥጥ እንዳያደርግብኝ በሁለት ዙር ነው የምጠብሰው። እንደዚህ ቡናማ ሲሆን እናወጣዋለን። ይበቃዋል። ለትንሽ ደቂቃ ይፈልጋል። ቢያንስ 7-8 ደቂቃ እያየ ነው እያገላበጥ ነው እናበስለውና እናወጣዋለን። እሱን ፔፐር ታውል ላይ እናደርገዋለን ዘይቱ እንዲመጥልን። ከዛ መጥበሻ ላይ በዛ ያለ ሽንኩርት ነው የምናደርገው። ያው በደንብ ስልስ ስጎ ያለው እንዲሆንልን ማለት ነው። በዛ ላይ እኔ ወደ 3 ያህል ሽንኩርት የተጠቀምኩት ቀይ ሽንኩርት ተለቅ ያሉ፣ እሱን በጣም ሳይደቅ እንደዚህ እለዋለሁ፣ እጠብሰዋለሁኝ። ትንሽ ዘይት አድርጌያለሁ መጥበሻዬ ላይ። መጥበሻዬ ትንሽ ስላነሰችኝ ወደ ተለቅ ወዳለ መጥበሻ ሄጃለሁ። እዛ እዚህ ጋር እንደምታዩት ደግሞ ነጭ ሽንኩርት ገርደፍ የተደረጋለኝ። እሱንም ቢያንስ 2 የሾርባ ማንኪያ ያህል እጨምራለሁኝ። በጣም ነው የሚያጣፍጥልን ነጭ ሽንኩርታችን። ዝንጅብል ስለሌለኝ እንጂ ከዝንጅብል ጋር አብሮ ቢሆን ኖሮ በጣም ይጣፍጣል። በጣም ትንሽ በርበሬ እናደርጋለን ለመልኩ ያህል። ያን ያህል የወጥ ስሜት እንዲኖረው አንፈልግም። ግን ከፈለጋችሁ በደንብ እንደ ወጥ አቁላልታችሁ መስራት ትችላላችሁ። እውነት ለመናገር ልክ ዶሮ እንደምታቁላሉት አርጋችሁ ብትሰሩትም በጣም የሚጣፍጠው። እኔ ግን ያው እንደ ቲማቲም ስጎ እንዲሆን ስለፈለግኩኝ ነው። ከዛ እዚህ ጋር የምጨምረው ትንሽዬ እርድ ነው። ትንሽ በርበሬ፣ ትንሽ እርድ እንጨምራለን። መልኩ የሚያምር መልክ እንዲኖርልን ማለት ነው። በርበሬና እርድ በጣም አሪፍ አላቸው፣ መልክ አላቸው አብረው። ከዛ ትንሽ እንጠብሰዋለን። ትንሽ ከጠበስኩት በኋላ የቲማቲም ድልህ ነው የማደርገው። ቲማቲም ድልህ ግዴታ መሆን የለበትም። ቤት ውስጥ የፈጨ ነው ቲማቲም መሆን ይችላል። እኔ ያሉኝ ጥሬ ስለነበሩ ነው ድልሁን የተጠቀምኩት። እሱን እንደ ሽንኩርታችን መጠን እያየን ወይም ደግሞ እንደምንወደው መጨመር እንችላለን። ከዛ ቲማቲም ገርደፍ የተደረጋልኝ በደንብ ካበሰልኩት በኋላ ሽንኩርቱን ነው የምጨምረው። እዛ ቲማቲማችን ያው ልናወጣው አካባቢ በጣም ሙትት እንዳይልብን ልናወጣው አካባቢ ነው የምንጨምረው። ከዛ እሱንም በደንብ እንለዋለን፣ እንጠብሰዋለን። እዛ እዚህ ጋር መከለሻ ነው የምጨምረው። ትንሽዬ መከለሻ፣ ብዙ አይደለም፣ ትንሽ ለጣሙ ያህል ነው የምንጨምረው። ከዛ እሱንም ትንሽ ጠበስ እናደርገውና ቅመማ ቅመሞቻችንን እንጨምራለን። የምንወደውን የተለያዩ ቅመማ ቅመሞች አብዛኞቻችን የራሳችን የምንፈልጋቸው ቅመሞች አሉ። እኔ ግን ቁንዶ በርበሬ፣ የነጭ ሽንኩርት ፓውደር እና ጨው ይበቃዋል ብዬ አስባለሁ። መከለሻም ስለጨመርን ለዚህ ምግብ ይበቃዋል ብዬ አስባለሁ። እሱንም ትንሽ እሳት እናስመታዋለን፣ እናዋህድና በጣም የሚጣፍጥ ስጎ ነው የሚሆነው። ስጎ ራሱ እውነት ለመናገር ብቻውን ራሱ ሩዞቹን እዚሁ ላይ ጨምራችሁ ብቻውን ያለ እንጀራ ምናምን ልትበሉ ትችላላችሁ። እዚህ ጋር ጦስኝ ጨምራለሁ፣ ካላችሁ ጨምሩ። ደረቁ ነው ያለኝ፣ ስለዚህ በእጄ እንደዚህ ያሸው ጨምረዋለሁ። የመጥበሻ ቅጠልም ጨምርበታለሁ። እዛ እሱንም ትንሽ እሳት እናስመታዋለን። ስጎው እዚህ ጋር ራሱ በጣም ነው የሚጣፍጠው። ከዛ በቃ ሩዛችንም የሩዝ ቦሎቻችንም እንደዚህ የሚያማምሩ ብራውን ሆነው በስለውልናል። ስለዚህ ስጓችን ውስጥ እንጨምረዋለን። ከፈለጋችሁ ስጓችሁ በጣም ወፈር ያለባችሁ ከሆነ ውሃ ጨምራችሁ አንተክተካችሁ ውሃው ሲንተከተክ ሩዞቻችሁ መጨመር ትችላላችሁ። ግን በተቻለ መጠን ልታወጡ ስትሉ ብትጨምሩት ሩዙን ጥሩ ነው። እና ደግሞ ሩዝ ያው ውሃ የመምጠት ባህሪ ያለው ውሃ ምጥጥ ነው የሚያደርገው። ስለዚህ ውሃ በደንብ ጨምራችሁ አንተክተካችሁ ብትጨምሩት ጥሩ ነው። ከዛ ቃሪያ እንጨምራለን። የተወሰነ ቃሪያ ለመብላት ማዘጋጀት እንችላለን እዚህ ጋር። ከዚህ በፊት ግን በእንጀራ መመገብ ካልፈለጋችሁ፣ ይሄንን እንደ አይነት ማድረግ ካልፈለጋችሁ እዚህ ጋር እንዲህ ካወጣችሁት በኋላ ኦቨን እቃችሁ ላይ ቺዝ እንዲህ ካደረደራችሁት በኋላ ቺዝ ላዩ ላይ ነስነሳችሁ እንቁላል ትንሽ አድርጋችሁ ኦቨን ውስጥ ብከቱት
ስታወጡት በጣም የሚጣፍጥ ምግብ ነው የሚሆነው። እንደሱ ሞክሩት። ከፈለጋችሁ ደግሞ ልክ እንደኔ እንደ አይነት መጠቀም ትችላላችሁ። ከጎመን ከምስር ጋር ከፈለጋችሁት ነገር ጋር እንደ አይነት ይሄዳል። ብቻውንም እንዳልኳችሁ በቺዝ ልታደርጉት በእንቁላል ልታደርጉት ትችላላችሁ። ከፈለጋችሁ ስጓችሁ ላይ ስጋ ልጨምሩ ትችላላችሁ። ብዙ ነው አማራጩ። ከወደዳችሁት ይህን ቪዲዮ ላይክ አድርጉ፣ ሰርታችሁ ተመገቡት፣ ላኩልኝ ስራችሁንም። እንደ ሁልጊዜው በጣም አመሰግናለሁ። በያላችሁበት ከክፉ ሁሉ ይጠብቃችሁ። ሰላም ዋሉ።